زاري متو أصحابست أمت يكوية زمناوي مكلاكيا مينستير مسرت يالا تشمونا تشمبا ماسب يننتا لا كبرا بهال بزيكن اندي كبر بموسنا تشو يتسمعين لباوي كبر لقل سلا تشو ودالو متو أصحابست تنياوي مكلاكيا سراتكن እንኳን አደረሳችሁ አደረሰን ከዚህ በፊት የነበረው መንግስት የሰራዊት ቀንን ያወጀው 1987 የካቲት 7 እንዲሆን ነበር የተወሰነው ይሄ ብዙ ችግሮች ነበሩበት የክርክሩ መነሻ የመከላከያ ቀን ከ1900 ወይም ከ1987 መነሳት አለበት የሚለው አይደለም ለዚሁ ቀን መከበር ምክንያት የሆነው የካቲት 7 ሲመረጥም እናንተ የሰራዊቱ አባላትና መኮንኖች ነበራችሁ ይቺን ሐሳብ ያን ያንስታችኋት ነበር ወይስ አድርባይነን ያላችሁበት መንፈስ አልፈቀደላችሁም የሚለውም ዋና ጉዳይ አይደለም የፌድሪ መከላከያ ሰራዊት የተቋቋመው በ1987 በወጣ ህገ መንግስትና አዋጅ ነው እናንተ ደግሞ የኢፌድሪ መከላከያ ናችሁ ስለዚህ በዚህ ዘመን ውስጥ መጀመሩም ስህተት አይደለም የሚለው ጉዳይም ውይይቱን ያሳነሰዋል ዋናው ነጥብ መሆን ያለበት እናንተ ከ116 አመታት በፊት ተጀመረ ያላችሁት መከላከያና የናንተ ዘመኑ ጦር በምን ይለያያሉ ከ116 አመታት በፊት መቋቋሙን በጥናታውቅን ያላችሁት የኢትዮጵያ መከላከያ ከአንድ ክፍለ ዘመን በላይ ተሻግሯል ባላችሁት በዚህ ተቋም ውስጥ ከነበሩ ወታደሮች ሁሉ የናንተ በምን ይሻላል የሚለውን መጠየቅ ወቅታዊ ነው በርግጥ የበየመንግስታቱ የነበረው ሰራዊት በአገሩ ዜጎች ላይ የሚጨክን መሆኑ በተደጋጋሚ ታይቷል ተማሪዎችን በዩኒቨርሲቲያቸው በር ላይ ኗሪዎችን በከተማቸው አርሶ አደሮችን በማሳቸው ይገድል የነበረው በእነዚሁ 116 አመታት ውስጥ የነበረው ሰራዊት ነው ቀይሽብራው ጆም ግማሽ ሚሊዮን ህዝብ የፈጀው በዚሁ ተቋም ውስጥ የነበረው ጦር ነው ምርጫን ተከትሎ በተነሳው ዝግብ 200 የሚደርሱ ሰዎች የተገደሉትም በዚሁ ተቋም አባላት ነው የቀደሙት ወታደሮች የቀድሞ መንግስታት ጄኔራሎች ከ2013 ዓመተ ምህረት በፊት በነበሩት አመታት የነበረው የሁሉ መንግስታት ጦር አንድ ያስቀጠለው ታሪክ ግን አለው የኢትዮጵያ ሰማይም ሆነ ምድር ባህርም ሆነ የብስ በውጭ ወራሪ ተይዞ ተኝቶ ያድርም ለሀገሩ ዜጎች ረህራሄ ሌለው ቢሆንም ለሀገሩ ሉዓላዊነት ደግሞ ቀናይ ነው ማይጨው ላይ አልሳካ ቢለው ጫካ ገብቶ አርበኛ የሚሆንና የሀገር መደፈር እንቅልፍ የሚነሳው ሰራዊት የታየው የሶማሊያ ወረራ ሼሻቢያ ጥቃት ወዘተ የሚያስቆጣው ባለድል ሰራዊት የተመዘገበው በእነዚሁ ዘመናት ነው ቀጥሎ የሚነሳው ጥያቄ ደግሞ የብልጽግናው ሰራዊት በምን ይለያል የሚለው ነው ደጋግመን እንደገለጽነው ለደቡብ ሱዳን አንድ ወረዳ ከነዋና ከተማው ለሱዳን 50 ኪሎ ሜትር የሚሸፍን የተንጣለለ የርሻ መሬት ለኤርትራ 50 ቀበሎችን ያካተተ የ80 ኪሎ ሜትር ግዛት አስረክቦ 4 ኪሎን ለማዳን የሚዋደቅ የመከላከያ ሚኒስቴር ኢትዮጵያን የገጠማት ባለፉት 116 ዓመታት እድሜዋ አሁን ለመጀመሪያ ጊዜ ነው ሱዳን ወረረችን ዝምታችሁ ስለምን ነው ተብሎ የተጠየቁት የታማዦር ሹሙም እኛ ሱዳን እናንዋጋም ዋናው ጉዳያችን የአገራችን ጁንታ ነው ብለው በአደባባይ ሲናገሩ የተደመጡትን በእነዚሁ ዘመናት ነው ከነሱ ሰሜን ያለ አገር አንዳንድ እና እንደዛ ያለ ነው ዝሁን ምንድን ነው የኢትዮጵያውኛ ኢትዮጵያውንም ሳካን ማለት አለብን አንድም ሰው መሬት በጀርባ ተሸክሞ የሚሄድ የለም ስለዚህ የተፈታቱ ሰዎች የተፈታተው ሳነ እንትስንና ወደ ለሱ ወጥመድ እንድንገባ ባለፉት 116 አመታት ውስጥ ያገር ሉዓላዊነት ሲደፈር እንዲህ ብሎ የመለሰ የታማዦር ሹም ስለመኖሩ ታሪክ አልጻፈም በሁሉም መንግስታት ኢትዮጵያ የውጭ ወረራ ያጋጠማት ቢሆንም ሁሉም የታማዦር ሹሞች ሁሉም የጦር አበጋዞች ሁሉም ጠቅላይ አዛዦች ያገራቸውን ግዛት ለማስከበር ዘምተዋል የዘንድሮቹን ከቀድሞቹ የሚለያቸው ዋናው ጉዳይ ይህ ነው የሚሉ ሰዎች ሌሎች ማሳያዎችንም ያቀርባሉ በኢትዮጵያ የርስ በርስ ጦርነቶች ያጋጠሙ ግጭቶችም ያልተለዩ ቢሆንም በዚህ ዘመን እንዳለው ሰራዊት ግን ከአንድ ሚሊዮን የሚልቅ ሰላማዊ ዜጋ የገደለ ጦር የለም ለ116 አመታት ዘልቋል በተባለው መከላከያ ውስጥ የትኛውም ሰራዊት በፈጸመው ወንጀል ዓለም አቀፍ ምርመራ አልተከፈተበትም የብልጽግናው መንግስት ጦር ግን በተባበሩት መንግስታት የጦር ወንጀል ፈጽሟል የዘር ማጽዳት አካሂዷል በሰባዊነትም ላይ ወንጀል ፈጽሟል በሚል ዶሴ ተከፍቶበታል በራሱ ሀገር ህዝብ ላይ ረሃብንና አስገድዶ መድፈርን እንደ ጦር መሳሪያ ተጠቅሟል በሚል በዓለም አቀፍ ተቋማት መንግስታትና መገናኛ ብዙሃን ስሙ የተነሳም ሆነ በመንግስታቱ ድርጅት ውስጥ ብቻ ከ15 ጊዜ በላይ መወያያ የሆነ ኃጢአት የፈጸመ ጦር በኢትዮጵያ የ116 አመታት ጉዞ ውስጥ ከብልጽግናው ጦር ውጪ ሌላ የለም ይህም ከበፊቶቹ መከላከያዎች ሁሉ
የሚለየው ሌላ ተግባሩ ነው። ለ116 አመታት ዘልቋል በተባለው የመከላከያ ሚኒስቴር ውስጥ የነበሩ ሰራዊቶች በአግራቸው ዜጎች ላይ በፈጸሟቸው ጭካናዎች ስማቸው ቢነሳም እንደ ብልጽግናው ዘመን ጦር ግን ከጎረቤት አገራት ሰራዊት ጋር በመተባበር በራሳቸው ህዝብ ላይ ስለመዝመታቸው ታሪክ አልነገረንም። ለጎረቤቶቹ ወታደሮች ትጥቅ ሰጥቶ ስንቅ ሰፍሮ በጀት መድቦ የራሱን ህዝብ ተባብሮ የወጋና መሰረተ ልማት ያወደመ ትምህርት ቤት የናደ ሆስፒታል ያፈረሰ ሰራዊትም በንጉስም ሆነ በደርግና ኢህአዴግ ዘመን አልነበረም። እናም ይሄኛውም ያሁኑ ዘመን መከላከያ ከድሮቹ የሚለየው ዋናው ጉዳይ ነው። ጠቅላይ ሚኒስትሩ ግን በዚህ የሚስማሙ አይመስሉም። መከላከያ ማለት ሰላም የሚያመጣ ነው ባይናቸው። መከላከያ ያለን ሰላም እንዳይደፈርስ የሚጠብቅ፣ የጠፋን ሰላም ለማምጣት የሚተጋ፣ የመጣን ሰላም ለማጽናት የሚሰራ፣ ዋነኛ ዓላማው ሰላምን ማስፈንና የአገር ብልጽግናን ባልተቋረጠ መንገድ እውን ማድረግ ብቻ ነው። የተከበሩ የጦር ኃይሎች ጠቅላይ አዛዥ፣ መከላከያውማ የነበረን ሰላም የሚነጥቅ ያለን ቁርሾ የሚያባብስ እንጂ እርሶ እንዳሉት አይደለም። የእርሶ መከላከያማ ሰላማዊ ዜጎችን ከነነፍሳቸው በሳት የሚያቃጥል፣ ገሎ ወደ ገደል የሚጥል፣ ይህንንም ሲያደርግ በካሜራ የሚቀርጽ ነው። ሰራዊቱ ሰላም እንዳይደፈርስ የሚጠብቅ ሳይሆን ሰላማዊ ዜጎችን እረፍት የሚነሳ፣ መንገደኞችን ገሎ የያዙትን የሚቀማ፣ ሴቶችን ደፍሮ የሚሰዋ ወዘተ ነው የሚለውን ሙግት የሚያስረዱልን ራሳቸው ወታደሮቹ ናቸው። በትግራይ በነበራቸው ዘመቻ ወቅት ብቻ ሰላማዊ ዜጎች ላይ የፈጸሙት የነበረውን በደል ራሳቸው በአንደበታቸው እንዲህ መሰክሩታል። ትግርኛ ተናጋሪ ከሆነ ጁንታ የሚል ቅጽል እየሰጠ ነው። የእኛ የተዛባ አካሄድ ነው። እዚህ ሰፈር የነበሩ ህጻናት የአምስት ዓመት ስድስት ዓመት ልጅ ነው መሰለኝ ጁንታ ቀበርን ብለው ከአንገት በታች በአሸዋ ቀብረውት ነው የመጡት። ይህ የእኛ የሰራነው ትልቁ ስህተት ነው። አሁን አስገድዶ መድፈር ሁለት ሰው ነበረ መጀመሪያ እዚህ በዛ አልማር ብለው ግን አሁንም እንደገና ተፈጠረ። በጣም የሚያስጠላው አሁን የውንብድና ተግባር ነው። ዘረፋ ይባላል ግን ውንብድና ነው። ከማህበረሰቡ የምንለየው እነሱን ልንጠብቅ ነው ኃላፊነት የተሰጠን ሚሊተሪ የለበሰ። እኛ ግን እነሱን ልንጠብቅ ቀርቶ እያስፈራራን እየቀማናቸው ነው። እስካሁን ድረስ እስከ ትናንትና ቀን ድረስ ሰራዊታችን ዘረፋ ላይ ነው። አሁን 200 ልጁን ደብድበው 200 ተቀበሉት። ኪስ ውስጥ ጤፍና ስንዴ የሚሰርቅ አለ። አሁን ግን የተገቡ መኪናዎች ልናስረክባቸው ስንል ከጠቅላይ ሚኒስትሩ ደብዳቤ ደረሰን። ማንም መኪና ማንም እንዳይወስደው ባለበት መዝግባቸው ተብሎ ተመዝግበው ሂደዋል። መመለስ አንችልም። መከላከያ እስኪመልሰው ድረስ እኛ መከላከያ ነው የምንለው። ጠቅላይ ሚኒስትሩ ይዟቸዋል። የእነዚህን ወታደሮች ኑዛዜ የሰማ ሰው የጦሩን ጠቅላይ አዛዥ እንዲህ ብሎ ሊሞግት ይችላል። ሰራዊቱ እንዲህ ባለ መልኩ ሰዎችን በሚናገሩት ቋንቋ ምክንያት የሚገድል፣ ለገበያ የወጣን ህዝብ በአውሮፕላን አረር የሚፈጅ፣ የተፈናቀሉ ዜጎችን ባረፉበት ማዕከል ላይ በአየር የሚደበድብ እንጂ የጠፋ ሰላምን የማያመጣ አይደለም። ይልቅ አገር ስትረከቡ የነበረውን አንጻራዊ ሰላም የነጠቀ፣ ከአንድ አካባቢ ወደ ሌላ መንቀሳቀስን የከለከለ፣ ህዝብን በየተራ በብሔሩ የሚያጠቃ፣ ከቦ የሚያስርብ፣ ህፃናትን በመጫወቻቸው አዋቂዎችን በስራ ቦታቸው የሚገድል ነው ወዘተ ብሎ ሊሞግት ይችላል። የጦሩ ጠቅላይ አዛዥ ሰሞነኛ አጀንዳቸውን እንደገና ይዘው ብቅ ብለዋል። በየብስ የተከበበችን አገር የሚመሩት ጠቅላይ ሚኒስትር አብይ አሉኝ ያሏቸውን የባህር ኃይል አባላት አሰልፈው ትርኢት እያቀረቡና ባህሩም መርከቡም የኛ እያስባሉ እኛ በማንም ላይ ወረራ አንፈጽምም ይላሉ። ኢትዮጵያ በአንዳንድ ጉዳዮች ውይይት ያስፈልገናል የሚል ጥያቄ ስታነሳ ወረራ ሊካሄድ ይችላል የሚል ስጋት እንዳለ ይደመጣል። ለመላው ኢትዮጵያ ሕዝብና ለሀገር መከላከያ ሰራዊት በዚሁ በተከበረ ቀን መግለጽ የምፈልገው ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳች ነገር የለም። ለጋራ ጥቅም፣ ለጋራ እድገት፣ ለጋራ ብልጽግና ሁሉም አሸናፊ በሚያደርጉ ጉዳዮች ከወንድሞቻችን ጋር ተወያይተን የጋራ ጥቅም የምናስከብር እንጂ በኃይል ፍላጎቶቻችን ለማሳካት ወንድሞቻችን ላይ ቃታ የምንሰነዝር እንዳልሆን በአጽንኦት ላረጋግጥላችሁ እወዳለሁ።
ነገሩ አልበላሽም ምን ምን አመጣው የሚለውን ተራት የሚያስታውስ ብቻ አይደለም ፍላጎቶቻችንን ከወንድሞቻችን ጋር ተነጋግረን እናስከብራለን እንጂ ወራራስ አንፈጽም ማለትው ምንድነው ነገርዮ ወደ ውይይት የሚሄድ ቢሆን ኖሮ ከቀድሞ ወዳጁ አቶ ኢሳያስ ጋርም ለመነጋገር የሚያስችል ግንኙነት ቢኖራችሁ ኖሮ ይህ ነገር በዚህ ልክ ያደባባይ አጀንዳ ይሆን ነበር ወይ የሚለውን ጥያቄም የሚያጨር ብቻ አይደለም ጠቅላይ ሚኒስትር አብይ ቀይ ባህር የኢትዮጵያ ተፈጥሯዊ ድንበር ነው ብለው የሚያምኑ መሆናቸውን በግልጽ ተናግረዋል ከሁለት ሳምንታት በፊት ለአደባባይ ባወሉት ማብራሪያቸው ቀይ ባህር የኢትዮጵያ ተፈጥሯዊ ወሰን ነው የሚለውን ሳያወላውሉ ተናግረውታል አሉላ ባነጋ ራሱ ቀይ ባህር የኢትዮጵያ የተፈጥሮ ወሰን ሆኖ ኖሯል ይኖራል ይላል wisdom ነው ታሪክን አነሱ nature እየሰጠችሁን መንሳት አይቻልም እዚህ ሁሉ ውስጥ ሊተነተም ይችላል wisdom አለበት ቀይ ባህር ለኛ ቅርብ ስለሆነ ይገባናል አላሉም ራሱ ቀይ ባህር የኢትዮጵያ የተፈጥሮ ምን ንግግራቸውን በተለያዩ ወቅቶችም ደጋግመውታል ኢትዮጵያ ተፈጥሯዊ ሀብቷን በሽፍቶች ህግ ተነጥቃ እንጂ ቀይ ባህር የኤርትራ አይደለም ብለው ለውጭ መንግስታትም ለኢትዮጵያውያንም ተናግረዋል የሐቋማቸው ትናንት አንወራቹም ሲሉ ከተናገሩት ጋር ግን አይጣረስም በመሆኑም ነገ ያገሬን ተፈጥሯዊ ድንበር ላስከብር እንጂ የሰው ሀገር ለመወረር አልሄድኩም ብለው አንዳች ወታደራዊ እርምጃ ሊወስዱ ይችላሉ በኢትዮጵያ ታሪክ ታይቶ የማይታወቅ ሰራዊት ያላቸው መሆናቸውን በሁሉም መስክ ሁሉንም ዘመናዊ መሳሪያ የታጠቀ ጦር ባለቤት መሆናቸውን አገራቸው ተሸንፋ እንደማታውቅና ወደፊትም እንደማትሸነፍ ወዘተ ካብራሩ በኋላ በራሳችን ተነሳሽነት አናጠቃም ይላሉ መከላከያችን በየትኛውም ጊዜ በራሱ ኢኒሼቲቭ ማጥቃት አድርጎ ያቀም አሁንም ማንንም አናጠቃም በራሳችን ተነሳሽነት አናጠቃም የሚለው ገለጻ ሰበብ ካገኘን ግን አይቀርም የሚል ትርጉም ቢሰጠው ስህተት አይሆንም ይህንን ንግግራቸውን በጥንቃቄ ተመለከተ አስተያየት ሰጪ ጠቅላይ ሚኒስትር አብይ ሰራዊታቸውን ወደ ቀይ ባህር አቅጣጫ ለማዝመት የሚያስችል ሰበብ አላቸው ወይ ብሎ መጠየቅ ይችላል በዚህም ሁለት መልሶችን ያገኛል በአንድ በኩል ጠቅላይ ሚኒስትሩ ቀይ ባህር በሌላ ሀገር ግዛት ውስጥ ያለ የሌላ ሀገር ንብረት ሳይሆን በሽፍታ ህግ የተወሰደ የኢትዮጵያ ንብረት ነው ብለው ያምናሉ በሌላ በኩል ደግሞ ኤርትራ የኢትዮጵያን ሉዓላዊ ግዛት በመያዟ ምክንያት በራስ ተነሳሽነት ሳይሆን በሌላው አካል ትንኮሳ መነሻነት ወደ ውጊያ ገባው ሊሉ ይችላሉ። እናም ጠቅላይ ሚኒስትሩ ይህንን ቢያደርጉ ሌላ ሀገር እንደወረሩ ሳይሆን የኢትዮጵያን ተፈጥሯዊ ድንበር ለማስመለስና ከአገሪቱ ግዛት የውጭ ወራሪ ለማስወጣት የተፈጸመ ራስን የመከላከል ጥቃት ነው ብለው ሊናገሩ ይችላሉ። ይህንን ደግሞ የቀደመ ልምዳቸው ያስረግጥልናል በፍቅራቸው ዘመን ከኤርትራው ፕሬዝዳንት ጋር ሆነው ወደ ትግራይ ጦር ሊያዘምቱ እንደሆነ በሚዘጋጁበት ወቅትና ይህም በተደጋጋሚ ሲገለጽ ይህ በፍጹም ሊሆን እንደማይችል የትግራይን ህዝብ ከኤርትራ ጋር ሆኖ መዋጋት ወንጀል እንደሆነ ይሄ በኢትዮጵያ ታሪክ ተደርጎም እንደማይታወቅ በተናገሩ በጥቂት ሳምንታት ውስጥ የሳቸውንና የሻቢያን ጦር አቀናጅተው ዘምተዋል ከዚህ በፊት ግን ጦርነት እንደማይካሄድና ወረራ እንደማይኖር ገልጸው ይህንንም ሲያብራሩት እኔ ማስክ እንጂ ጥይት ወደ ትግራይ አልልክም ይያሉ ነበር መንግስት ኤርትራ መንግስት ኢትዮጵያ ለኤርትራ መንግስት እባክን እና ካንተ ጋር ሆነን አገሬን በጋራ እንውጋት ብሎ የኢትዮጵያ መንግስት ለኤርትራ ጥሪ ያደርጋል ብሎ በዛ ደረጃ ማሰብ የኃጢያቶች ሁሉ ኃጢያት ነው እነሱስ ቢሆኑ እሺ በቃ ከናንተ ጋር ሆነን የራሳችሁን አገር ህዝብ እንውጋ ብለው እንዴት በሐሳባችን ሊስማሙ ይችላሉ የነርሱንን ተው እኛ እንደ ኢትዮጵያ መንግስት ለኤርትራ መንግስት እባክህና በጋራ ሆነን አገራችንን እንውጋት ብለን እንዴት ጥሪ ልናደርግ እንችላለን ይህ በአገራችን ታሪክ ታይቶ አይታወቅም ለወደፊት ምኖራል ተብሎ አይገመትም በመንግስት በኩል እንደዛ ማድረግ የቱን ያክል ምክንያታዊ ነው ተብሎ ቢታመን እንኳን የኢትዮጵያ ህዝብ እንዴት ይቀበለኛል ምንስ ይለኛል ተብሎ ይታሰባልኩ የኢትዮጵያ ህዝብስ ትግራይ በዛ መንገድ እንድትወጋ ለምን ይፈልጋል ይሄንን ለመገምገም ፖለቲከኛ መሆን አያስፈልግም ማንንም ተራዚጋ በቀላሉ የሚገነዘበው ነገር ነው መንግስት ጥራህ ዘይኮነስ በዚህ መልኩ በኢትዮጵያ ታሪክ ተደርጎ ያውቅም ያሉትን ነገር አድርገው ያሳዩ ጠቅላይ ሚኒስትር ኢትዮጵያ የመወረር ታሪክ የላትምና አሁንም አትወርም ሲሉ ሊታመኑ አይችሉም የሚሉ ሰዎች አስረጆችን ያቀርባሉ ጠቅላይ ሚኒስትር አብይ ይህንን ማድረግ ትልቅ አደጋ ሊያመጣ ይችላል ተብሎ የሚታሰብን ነገር በመፈጸም የሚታወቁ መሆናቸውን ያነሱና ሰዎች እሳቸውን በዚህ መልኩ ማሰባቸው ጠቅሟቸዋል የክፍለ ዘመናችንን ውድ ጦርነት ለዚያውም እልፍ ቂምና በቀል ካረገዘው ሻቢያ ጋር ሆነው በራሳቸው ህዝብ ላይ ያካሄዳሉ ተብለው እንዳልተጠበቁት ሁሉ አንድን ህዝብ ለሁለት አመት ዘግተው በረሃብ እንዲያልቅ ለማድረግ የሚያበቃ ጨካኝ ውሳኔ ያስተላልፋሉ ተብለው እንዳልተገመቱት ሁሉ አሁንም ቀይ ባህር ላይ እንገናኝ ብለው አይዘምቱም የሚለው ግምት ለሳቸው ጠቃሚ መሆኑ አይቀርም
نام تگرای نالور بلوا یتنه گروت نه عصبیله مغناطیک اتالسی بلوا یابرار رود تمگاگه بیم هنوز لذینم برگت یتینیم مگر بگوره بتو چمونه بروک آگورتک مچلای ور رافس مالو بلوا یاکم یه دیپلماسیای نه ات درای کیسار اوتینسلم میاسکتل تگرای منیستروم ور راچوالو بلون دی نگر وایت تبکم بتنان تونه گرچولای دگاگ میتنه گروتن سرای تاچو ات تکون تک یالونو ات درای کتر دل ادراگیت نه یه ساختون تور عایشن نفی نتنم. چی تاریکه وی اگر چی تشن نفع مات تا اگر چی یه بزو حیالانن کند امبن بلا یه سن نه چاگر بزی تولد یه بلت آب با یه بلت گلتا با عالم مدرکی ماتشن نف مونون جاگم ارگاکتا کلم منا نت آوتا دلچوچو یه سن نه یبلت سکه چاگر اندت تاس رکب ملاو یه ایتالیا زیگان ناودا چوچ بهت ببر نباندن نت اندن سرا آدرا یه دهیانو ودب سلیل لنو سیلوینا برود تاکلای منیستر آبی ناچونگدی یچن تاشنف این ماتاو کنگر یبلت اندت تاشنف لامادرگ یوچی ودا چوچ چاچن نه یاگر آچن هزبوش تباب رو یم میلود کتلو میلالو ناشنف هلن ویگم منشلالن یا مواجات نکالن ماشنف نکالن ادمیاتن بامولو یاسالف نو بزین ناشنفالن انشاگرالن انبلتگالن لیاکومن یه میچل آنداش هایلیم یه طورت اکلی ازج اندیهالو من تاملک توچن باستلالف و بات مدرکلای اتاماجورشومگن و گیسالش چاچو اقتصادیونم یه بلا باچومونو یه تردو به میمسلا قانو سیناگروی تدمتود اگری تو کارسپرسگیچت موت آتندمی گبات، آهنی علوا اگرای کوسمت تلالک نی میاسکتلن نه، اگری میافرس مونون سگات چون کابر رو بحالا، دگمون من دو تادر تزگاج تنال استم ما این کومن علاینن مالات چوالک ارم. یایر یه باهر نه یه سایبر حالاچینن لزمانو به میمت انون نه، باگر اچیلا ایلکات ام میچلین تکات به میاسکر تکات کتی سنازدرم باچل گزین نه، بانستن یا کسره ممکت به میاسیل کومنا یه گنبان. اسمامان درجه لای نگینال. اگر لای لیدرس به میشلو یک فهم از مکنیات لیفتس اموای چلو متبلوی تاسبون گروتشن به مادرگی میتواند کوت تکلای منیسترو. باش رو اچو حالا فی نتیو گود دلچور میجاوش مکنیات. اگر چی گروست مودکانی میاست ولاسته سچوچ. به تو آمی چاچو منه به تگات آمی چاچو زند زکت درگو متای تاچو. اندن تلک گودای ادرگوتم متبلو مگ متاچو نه. حالا فی نتیم میسم ماماری لیفتس ماتوای چلو متبلوی تاسبون درگی توچن سی ادرگو متای تاچو. آنم کزیه تلیه نگر اندیم تا بک عادرگن میلالم ملکامون هلو ممنیت بازیو تسناب بتن.